ካለፉት ጥቂት ቀናት ወዲህ የላቲን አሜሪካ ሀገር ኩባ የኮቪድ-19 ወረርሽኝና የገባችበትን የኢኮኖሚ ቀውስ ተከትሎ በተቃውሞ ሰልፎች ተጥለቅልቃለች። ተቃዋሚ ሰልፈኞች ከእሁድ ዕለት ጀምሮ በሀገሪቱ በርካታ መዲናዎች አደባባይ በመውጣት የፕሬዝዳንት ሚጌል ዲያዝ ካኔል መንግስትን እያወገዙ ነው። ሰልፈኞቹ መጀመሪያ አካባቢ ሰላማዊ ቢመስሉም በኋላ ላይ ግን ግጭት ማስተናገድ ሲጀምሩ ከፖሊስ ጋር ግብግብ መግጠማቸው አልቀረም። ፖሊስም በተቃዋሚዎቹ ላይ እስርና ድብደባን ስለመፈጸሙ በርካታ መገናኛ ብዙሃን ዘግበዋል። በግጭቱ እስካሁን የአንድ ሰው ህይወት ያለፈ ሲሆን የሀገሪቱ የውስጥ ጉዳይ ሚኒስቴር መስሪያ ቤትም የተሰማውን ሀዘን ገልጿል። የኩባ ዜና አገልግሎት እንደገለጸው የተቀሰቀሰውን ግጭት ተከትሎ የተደራጁ ወንጀለኞች ቡድን በላጊኒያራ ፖሊስ ጣቢያ ጥቃት በመፈጸም የፖሊስ መኮንኖችን ለመግደል ሙከራ ማድረጋቸውን ዘግበዋል። እስካሁን ባለው ሁኔታ በርካታ ዜጎችና የጸጥታ ኃይሎች በተቃውሞ ወቅት ጉዳት የደረሰባቸው ሲሆን የአንድ የ36 ዓመት ጎልማሳ ህይወትም አልፏል። የላጊኒያራ አካባቢ ነዋሪ የሆነው የ49 ዓመቱ ዋልዶ ሄሪራ ለሮይተርስ የዜና አውታር እንደተናገረው ተቃዋሚዎቹ ተቃውሟቸውን በሰላማዊ መንገድ እየገለጹ እንደነበርና ኮሚኒዝም ይውደም፣ ነጻነት ለኩባ ህዝብ የሚሉ መፈክሮችን አነግበው እንደነበር ገልጿል። ከዚህ በተጨማሪ ምግብ የለንም፣ መድኃኒት የለንም፣ እየሞትን ነው ሲሉም ተደምጧል። የጸጥታ ኃይሎች ተቃውሞውን ለማርገብና ሰልፈኞቹን ለመበተን መተኮስ ሲጀምሩ ተቃዋሚዎቹም በምላሹ ድንጋይ መወርወር እንደጀመሩ ሄሪራ ይናገራል። የኩባ ፕሬዝዳንት ዲያዝ ካኔል ለዚህ ጸረ መንግስት ንቅናቄ የአሜሪካ እጅ አለበት ሲሉ ወቅሰዋል። አሜሪካ በሀገራችን ላይ ማዕቀብ መጣሏ ሳያንስ አሁን ደግሞ ሰልፎቹን ፈንድ በማድረግ እጇን አስረዝማ እያቦካች ነው ሲሉ ቁጣ አዘል ንግግር ተናግረዋል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በበኩሉ በሀገሪቱ የኢንተርኔት አገልግሎት ሙሉ በሙሉ መቋረጡን፣ የጅምላ እስር እንዲሁም የጸጥታ ኃይሎች በተቃዋሚዎች ላይ ከባድ ጉዳት ማድረሳቸውን ትላንት ባወጣው ሪፖርት ገልጿል። እስካሁን በትንሹ 100 ተቃዋሚዎች፣ አክቲቪስቶችና ጋዜጠኞች የታሰሩ ሲሆን የኩባ መንግስት ግን የጅምላ እስሩን በተመለከተ ምላሽ ከመስጠት ተቆጥቧል። ይህ በእንዲህ እንዳለ ሀገሪቱ በኮሮና ቫይረስ ማዕበል የተመታች ሲሆን ወረርሽኙን ለመቆጣጠር አዳጋች ሆኖባት ቆይቷል። ምግብና መድኃኒትን ጨምሮ የመሰረታዊ ፍላጎት አቅርቦቶች እጥረት ከከራረመው የኢኮኖሚ ቀውስ ጋር ተያይዞ ዜጎች ገንፍለው አደባባይ እንዲወጡ አድርጓቸዋል። የአሜሪካ የሀገር ውስጥ ደህንነት መምሪያ ጸሐፊ አሌሃንድሮ ማዮርካስ ከኩባ መደበኛ ባልሆነ መንገድ ባህር አቋርጠው ወደ አሜሪካ ለመጓዝ ያሰቡ ስደተኞች ካሉ አሜሪካ እንደማትቀበልና ስደተኞቹም ሀሳባቸውን ከወዲሁ እንዲገቱ ሲሉ ማክሰኞ ዕለት አሳስበዋል። እንዲህ ያለ ስደተኞችን የተመለከተ ኃላፊነትም አንወስድም ሲሉ አስምረዋል። ጸሐፊው አክለውም ባለፉት 2 ሳምንታት ብቻ በህገወጥ መንገድ ወደ አሜሪካ ለመግባት የሞከሩ 20 ስደተኞች ህይወት ማለፉን በማስታወስ ተጨማሪ የሰው ህይወት እንዲጠፋ ስለማንፈልግ ባይሞክሩት ጥሩ ነው ሲሉም ተናግረዋል። እስካሁን ባለው ሁኔታ ብጥብጡ ከዚህ የከፋ ሊሆን ይችላል ወይንም ይረግባል የሚለውን መላምት ለመስጠት አዳጋች እንደሆነ ተንታኞች እየገለጹ ይገኛሉ። የሀገሪቱ ዋና መዲና ሀቫናን ጨምሮ በመላው ኩባ በተካሄዱ የተቃውሞ ሰልፎች ነጻነት ለኩባ ህዝብ፣ ኮሚኒዝም ይውደም፣ እንዲሁም መንግስት ይውረድ የሚሉ መፈክሮች ተሰምተዋል። ኩባውያኑ በኢኮኖሚ ውድቀት፣ በምግብና መድኃኒት እጥረት፣ በመሰረታዊ ሸቀጦች ዋጋ መናርና በመንግስት የኮቪድ-19 ወረርሽኝ አያያዝ እንዝህላልነት የተነሳ አደባባይ ወጥተው ተቃውሟቸውን አሰምተዋል። ሀገሪቱ በ10 ዓመታት ውስጥ አይታው የማታውቀው ተቃውሞና ነውጥ የገጠማት ሲሆን ይህንንም ተከትሎ በርካታ ተቃዋሚዎች፣ ፖለቲከኞች፣ አክቲቪስቶችና ጋዜጠኞች ለእስር ተዳርገዋል። ዘገባውን ስናጠናቅር አልጀዚራና ሮይተርስን ዋቢ አድርገናል።